ታላቁ ኢትዮጵያዊ ሳይንቲስት ፕሮፌሰር አክሊሉ ለማ የተወለዱት በ1928 በምስራቅ ኢትዮጵያ ጅግጅጋ ሲሆን እርገታቸው ግን በሀገር ነበር። ወላጅ አባታቸው አቶ በቀለ ወልደየስ ሲሆኑ የሚጠሩት ባሳዳጊ አያታቸው አቶ ለማ ነው። በሀገር የመጀመሪያ ደረጃ ትምህርታቸውን ካጠናቀቁ በኋላ ወደ አዲስ አበባ በመምጣት የጄኔራል ውንጌት ሁለተኛ ደረጃ ትምህርት ቤትን ተቀላቀሉ። በቀድሞ ቀዳማዊ ኃይለ ሥላሴ አሁኑ አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ያገኙት ታላቁ ሳይንቲስት ሁለተኛ ዲግሪያቸውን ከአሜሪካ ዊስኮንሲን ዩኒቨርሲቲ በዚዮሎጂ፣ ሶስተኛውን የዶክትሬት ዲግሪ ከጆንስ ሆፕኪንስ ዩኒቨርሲቲ በፓቶ ባዮሎጂ አገኙ። ጆንስ ሆፕኪንስ እያሉ ነው በወቅቱ በዓለም ላይ ከ200 ሚሊዮን በላይ ሰዎች ለሚሰቃዩበት ለአርዚያ በሽታ መድኃኒት ለማግኘት ምርምር የጀመሩት። ዶክትሬታቸውን ያገኙት አክሊሉ ሀገራቸውን ለማገልገል ወደ ኢትዮጵያ ተመልሰው በጤና ጥበቃ ሚኒስቴር ስራ ጀምሩ። ወደ አድዋ ለስራ በሄዱበት ጊዜ ነበር ለብላርዚያ ግኝታቸው ፍንጭ የሆነ አጋጣሚ ተከሰተው ይላሉ ፕሮፌሰር አክሊሉ። ልጆች ይጫወታሉ፣ እዛ ነው እንግዲህ የሚያዙት ማለት ነው ይሄ በሽታ። ሰዎች ደግሞ ልብሳቸውን በእንዶድ የሚያጥቡ ነበረ እና በአጋጣሚ ሆኖ ይህንን ሳጠና ልብሳቸውን በእንዶድ የሚያጥቡ ሰዎች አጠገብ ዝቅ ብሎ ብዙ ቀንድ አውጣዎች የሞቱ አየሁኝ። የብላርዚያ በሽታን የሚያስተላልፉትን ትሎች የሚሸከመው ቀንድ አውጣን እንደሚገድልም ታላቁ ሳይንቲስት በምርምራቸው አረጋግጡ። ከብላርዚያ ባሻገር በሌሎች ጥገኛ ተዋሲያን ላይም ሰፊ ምርምር አድርገዋል። የምርምር ስራቸውም በአሜሪካ ውቅና አገኘ። ፕሮፌሰር አክሊሉ ለማ በአዲስ አበባ ዩኒቨርሲቲ የፓራሳይቶሎጂ መምህር፣ የፓቶ ባዮሎጂ ኢንስቲትዩት ዳይሬክተርና የሳይንስ ፋኩልቲ ዲን ሆነው አገልግለዋል። በኢትዮጵያ የሳይንስ ምርምር አማካሪ ኮሚቴ ሊቀመንበር እንዲሁም የሳይንስ ምስረታ ኤግዚኪዩቲቭ ዳይሬክተር ነበሩ። በኬንያ ናይሮቢ የነፍሳት ፊዚዮሎጂና ኢንዶክሮኖሎጂ ማዕከልን የመሰረቱም እሳቸው ናቸው። በሃርቫርድ ዩኒቨርሲቲ ያስተማሩት፣ በጆን ሆፕኪንስ ዩኒቨርሲቲ ያገለገሉት ታላቅ ኢትዮጵያዊ ሳይንቲስት የቀድሞ ኃይለሥላሴ የሳይንስ ሽልማት የወርቅ ሜዳሊያ ተሸልመዋል። ከባልደረባቸው ፕሮፌሰር ለገሰ ወልደ ዮሐንስ ጋር ደግሞ ተለዋጭ ኖቤል የተሰኘውን የስዊድን የራይትስ ላይቭሊሁድ ሽልማት ተቀብለዋል። የሶስት ምርምሮች የባለቤትነት መብት ባለቤት፣ ከ60 በላይ ምርምርና ጥናት ስራ ያበረከቱት ታላቁ ሳይንቲስት 5 መጽሐፍትንም ጽፈዋል። ከትዳር አጋራቸው 3 ወንዶች ልጆችን ያፈሩት ፕሮፌሰሩ የዛሬ 5 ዓመት ነበር በዚህ ቀን መጋቢት 27 1989 በ61 ዓመታቸው በሞት የተለዩት።